ሰላም ሰላም፣ የሜዲኬር ፋርማሲ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ዛሬ ደግሞ ቫንኮማይሲን የሚለው እናያለን። እስከ ፕሮግራም ፍጻሜ አብራችሁን ቆዩ። ለቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰቡን መልካም ቆይታ። ቫንኮማይሲን ማለት የግላይኮፕታይድ አንቲባዮቲክ ሲሆን ዩዝድ ቱ ትሪት ሲቪር በርድ ሰሰፕቲብል ባክቴሪያል ኢንፌክሽንስ ሰች አስ መርሳ ወይም ደግሞ ሜቲሲን ሬዚስታንት ስታፊሎኮስ አውርስ ኢንፌክሽንስ ማለት እንግዲህ መካኒዝም ኦፍ አክሽን ስናየው ኢትስ ባክቴሪሲዳል አክሽን ሲኖረው፣ ባክቴሪሲዳል ማለት ከአሁን በፊት እንዳየነው ባክቴሪያውን ሙሉ ለሙሉ መግደል የሚችል ማለት ነው። ስለዚህ ፕራይማሪሊ ፍሮም ኢንሂቢሽን ኦፍ ሴል ዋል ባዮሲንቴሲስ ነው። እንግዲህ መካኒዝም ኦፍ አክሽን ምንድን ነው? የባክቴሪያው ሴል ዋል ፎርም እንዳያደርግ ያኛውን ኢንሂቢት ወይም ደግሞ ብሎክ ማድረግ ነው ስራው ማለት ነው። እንግዲህ ኢንዲኬሽን ስናይ ጠቀሜታው ምንድን ነው ስንል ይሄ ቫንኮማይሲን በሁለት አይነት መልኩ ይወሰዳል። አንደኛው በፒዮን በሚዋጥና በኢንትራቬኒስ እንሰጣለን ማለት ነው። በአይቪ በአይቪ ከምሰጣች ውስጥ አንደኛው ምንድን ነው? ሴፕቲሴሚያ ወይም ደግሞ ሴፕሲስ የምንለው ባክቴሪያ ኢን ደ ብሎድ ነው። በቃ በደም ውስጥ ባክቴሪያ ካለ ሴፕቲሴሚያ ይባላል። ኢንፌክቲቭ ኢንዶካርዳይትስ፣ ይህ ኢንፌክቲቭ ኢንዶካርዳይትስ የምንለው ደግሞ ምንድን ነው? ኢንፌክሽን ኦፍ ኢንዶካርዳይም ነው ማለት ነው። ስኪን ኤንድ ስኪን ስትራክቸር ኢንፌክሽንስ፣ ከነዚህ በጣም ብዙ ነገሮች አሉ። ጀነራል ነው የሚታየው፣ ኢምፔቲጎ፣ ሴሉላይተስ፣ ኤሪስፔላይስ ሌሎችም አሉ፣ በጣም ብዙ ስለሆኑ። ሌላኛው ቦን ኢንፌክሽንስ፣ ለምሳሌ ከቦን ኢንፌክሽን ማለት ነው ኦስቲዮማይላይትስ ምንለዋለ። ላወል ሬስፓራቶሪ ትራክት ኢንፌክሽንስ ኤግዛምፕል ኒሞኒያ፣ ባክቴሪያል ሜንጃይተስ። እነዚህም ትሬት ለማድረግ ቫንኮማይሲን እንጠቀማለን ማለት ነው። ግን ይህኛው ስንጠቀም ብዙ ጊዜ ቀመው ምንድን ነው የኤስ አውረስ ስታፊሎኮስ አውረስ አማካኝነት የመጣ ሲሆን ይበልጥ እንጠቀማቸዋለን ማለት ነው። ሌላኛው አድሚኒስትርድ ኦራሊ ፎር ዘ ትሪትመንት ኦፍ ክሎስትሪዲየም ዲፊሲል አሶሺየትድ ዳያሪያ ኦር ሲዶም ሜምብራኒስ ኮላይትስ ኦር ኢንተሮኮላይትስ ኮዝድ ባይ ስታፊሎኮስ አውረስ ኢንክሉዲንግ ሜቲሲሊን ሬዚስታንት ስትሬንስ። እና በታብሌት መልኩ የምንወስድባቸው ኮንዲሽኖች ሁለት ናቸው። አንደኛው ክሎስትሪዲየም ዲፊሲል አሶሺየትድ ዳያሪያ፣ በክሎስትሪዲየም ዲፊሲል አማካኝነት የመጣ ዳያሪያ ከሆነ፣ ሁለተኛ ደግሞ ሲዶም ሜምብራኒስ ኮላይትስ ወይም ኢንተሮኮላይትስ አማካኝነት የመጣ ዲያር ከሆነ ይህኛውም ደግሞ በስታፊሎኮስ አውረስ አማካኝነት የመጣ ከሆነ በቫንኮማይሲን ትሬት እናደርጋለን ማለት ነው። ለኛው እንግዲህ አድቨርስ ኢፌክትስ እና ፈርስት ዋን ፍሎባይትስ ነው፣ አት ዘ ሳይት ኦፍ ኢንጀክሽን ነው። መርፌ መድኃኒት በሚሰጥበት ቦታ ላይ ፍሎባይትስ ሪተማ ምናምን ዲቨሎፕ ሊያደርግ ይችላል። ለኛው ሃይፖቴንሽን አኮምፓኒድ ባይ ፍላሽንግ ነው። ሃይፖቴንሽን ምንድነው? ብዙ ጊዜ የሚመጣው በጣም በፍጥነት ኢንፊዝ በምናደርግበት ሰዓት ነው። ይህኛው ዲቨሎፕ ሊያደርግ ይችላል ማለት ነው። ሌላኛው ቺልስ ኤንድ ፌቨር ማርከር ላይ ኦቶቶክሲቲ፣ ብዙ ጊዜ ኦቶክሲቲ ከአሚኖ ግላይኮሳይድስ እንዲሁም ደግሞ ኦቶክሲክ ማለት መድኃኒቶች ጋር በሚሰጥበት ሰዓት የበለጠ ዲቨሎፕ ሊያደርግ ይችላል። ሌላኛው ኔፍሮቶክሲቲ፣ ኔፍሮቶክሲቲ ብዙ ጊዜ ያው ቫንኮማይሲን ከፍተኛ የሆነ የመድኃኒት መጠን በሚሰጥበት ሰዓት ይከሰታል። ሌላኛው ሬድማን ሲንድረም፣ ይሄ በጣም ኮመን ነው። ብዙ ጊዜ ሬድማን ሲንድረም መገለጫ ምንድን ነው? ሪተማ ወይም ደግሞ ፕሮራይተስ ሪቨር አይቲንግ እንደዚህ አንገትና እዚህ ጋር እንደምታዩት አንገት ፊት አካባቢ ላይ ራሽ ይፈጥራል ማለት እንደዚህ ሪተማ ዲቨሎፕ ማድረግ ሬድማን ሲንድሮም ያመጣል። ይሄኛው የሚመጣው ምንድን ነው? ብዙ የሚከሰተው በጣም በፍጥነት ኢንፊውዝ በምናደርግበት መድኃኒቱን ነገር ይሄኛውን ምን ለመከላከል ምን ማድረግ አለብን? ቢያንስ ከአንድ እስከ ሁለት ሰዓት ኢንፊውዝ ማድረግ መድኃኒቱን ወይም ደግሞ ቀድመን ቫንኮማይሲን ከመስጠታችን በፊት አንቲስታሚን መስጠት አለብን ማለት ነው። ለኛ አብዶሚናል ፔን ባርትዌስት ዊዝ ኦራል ሶሉሽን ናውዚያ የምንላቸው ደግሞ ቫንኮማይሲን በኦራሊ ወይም ደግሞ በሚዋጥ መልኩ ስንወስዳቸው እነዚህ ምልክቶች ጎንሽ ጉዳቶች ሊያሳይ ይችላል ማለት ነው። ያው እንግዲህ ድራግ ኢንተራክሽንስ በምናይበት ሰዓት ሴሪየስ ኢንተራክሽንስ ኦፍ ቫንኮማይሲን ኢንክሉድ ቢሲጂ ቫክሲን፣ ኮሌራ ቫክሲን፣ ታይፎይድ ቫክሲን ላይ እነዚህኞቹ ሲሪየስ የሆነ ኢንተራክሽን አላቸው ማለት ነው። ይህም ምንድን ነው? አንቲባዮቲክስ ዳሚኒሽ ቴራፒቲክ ኢፌክት ኦፍ ቫክሲንስ ነው። አንቲባዮቲኮች እነዚህን ቫክሲኖችን ቴራፒቲክ ኢፌክታቸውን ስለሚቀንሱ ወይም ደግሞ ተመነ ስለሚያደርጉ በተመሳት መወሰድ የለባቸውም ማለት ነው። ለኛ አሚኖግላይኮሳይድስ፣ አሚኖግላይኮሳይድስ አብሮ በሚወሰድበት ሰዓት ምንድን ነው ቫንኮማይሲን ማይ ኢንሃንስ ዘ ኔፍሮቶክሲክ ኢፌክት ኦፍ አሚኖግላይኮሳይድስ ነው። አሚኖግላይኮሳይድ የሚያመጣውን ኔፍሮቶክሲክ ኢፌክቱን ከፍ ስለሚያደርግ አብረው ሁለቱ በሚሰጡበት ሰዓት ጥንቃቄ ያስፈልጋል ማለት ነው። ለኛው ደግሞ የባይል አሲድ ስኩስትራንስ የምንለው ነው።
የሚያመን የቴራፒውቲክ ኢፌክቱ ቫንኮማይሲን ነው። የቫንኮማይሲን ኢፌክቱን ይቀንሳል ከባይል አሲድ ስኩስትራንት ጋር በሚሰጥበት ሰዓት ማለት ነው። ስለዚህ ሁሌም ቢሆን ጥንቃቄ ማድረግ አለብን። ለኛው ኮሌስቲሚቴት ጋር አብሮ የሚሰጥበት ቫንኮማይሲን ማይ ኢንሃንስ ዘ ኔፍሮቶክሲክ ኢፌክት ኦፍ ኮሌስቲሚቴት የሚያመጣው ኔፍሮቶክሲክ ኢፌክቱን ከፍ ስለሚያደርግ እዚህ ጋርም ጥንቃቄ ማድረግ አለብን ማለት ነው። ሌላኛው ጋሊየም ናይትሬት ነው። ቫንኮማይሲን ማይ ኢንሃንስ ዘ ኔፍሮቶክሲክ ኢፌክት ኦፍ ጋሊየም ናይትሬት ነው። ጋሊየም ናይትሬት ያው ኔፍሮቶክሲክ ኢፌክት ስላለ የዚህኛውን ቫንኮማይሲን አብሮ የሚሰጥበት ሰዓት ኔፍሮቶክሲክ ኢፌክቱን ከፍ ሊያደርግ ስለሚችል እዚህ ጋርም ጥንቃቄ ማድረግ አለብን ማለት ነው። ሌላኛው ኒውሮመስኩላር ብሎኪንግ ኤጀንትስ ቫንኮማይሲን ማይ ኢንሃንስ ዘ ኒውሮመስኩላር ብሎኪንግ ኢፌክት ኦፍ ኒውሮመስኩላር ብሎኪንግ ኤጀንትስ። ኒውሮመስኩላር ብሎኪንግ ኤጀንቶች ጋር በሚሰጥበት ሰዓት ደግሞ የኒውሮመስኩላር ብሎኪንግ ኢፌክቱን ከፍ ያደርጋል ማለት ነው። ስለዚህ ጋርም ቢሆን ጥንቃቄ ማድረግ አለብን ማለት ነው። ሌላኛው ኖንስቴሮይዳል አንቲኢንፍላማቶሪ ኤጀንትስ ጋር በሚሰጥበት ሰዓት ማይ ኢንክሪዝ ዘ ሴሪየም ኮንሰንትሬሽን ኦፍ ቫንኮማይሲን ነው። ነንስተሮ አንቲኢንፍላማቶሪ ድራጎች ጋር በሚሰጥበት ሰዓት ደግሞ የቫንኮማይሲን ኮንሰንትሬሽን ከፍ ሊያደርጉት ስለሚችሉ ጥንቃቄ ማድረግ አለብን ማለት ነው። እንዲሁም ሌሎች በጣም ብዙ ኢንተራክሽን ያላቸው መድኃኒቶች አሉ። የበለጠ ደግሞ እስኪ እናንተም ታውቋቸው ኮሜንት ሴክሽን አስቀምጡልን። ያው እነዚህ የተወሰኑትን ያቀረብኳቸው ለበለጠ ሪፈር አድርጉም። ለእንደ ፉድ ኢንተራክሽን ስናይ ቴክ ዊዝ ኦር ዊዛውት ፉድ ነው። ብዙ ጊዜ ግን ከምግብ እንዲወሰድ ይመከራል። ደግሞ ፒ ምናምን ለመቀነስ ከምግብ ብንወስድ የተሻለ ነው። ያኛው ፕሬግናንሲ ኤንድ ላክቴሽን ላይ ይሰጣል አይሰጥም ነው። ዩዝ ኢንትራቬኒስ ቫንኮማይሲን ዱሪንግ ፕሬግናንሲ ዊዝ ካውሽን ኢፍ ቤኔፊት አውትዌይ ሪስክስ ነው። እንግዲህ ነፍሰ ጡር ላይ ቫንኮማይሲን የሚሰጥበት ሰዓት ጥቅሙና ጉዳቱን አመዛዝንን ነው የምንሰጠው ማለት ነው። ለኛ ዩዝ ኦፍ ኦራል ቫንኮማይሲን ዱሪንግ ፕሬግናንሲ ሜይ ቢ አክሴፕታብል። ብዙ ጊዜ ያው የሚዋጥ ቫንኮማይሲን ግን ነፍሰ ጡሮች ብዙ ጊዜ ተቀባይነት አለው። ምክንያቱም ምንድን ነው ፑር የሆነ አብዘርቬሽን ኢፌክት ስላለው ሲስተሚክ ለሚያመጣው ሳይድ ኢፌክት ዝቅተኛ ነው ማለት ነው። ከዛ አንጻር ኦራል ቫንኮማይሲን ለነፍሰ ጡር እናቶች ተመራጭ ነው ማለት ነው። ለኛው ቫንኮማይሲን ኢንተርስ ብሬስት ሚልክ ነው። ኢት ኢዝ ኖት ሪኮመንደድ ዌን ብሬስት ፊዲንግ። ያው ለምታጠባ እናት ያው ብዙ ጊዜ ሪኮመንድ አይደረግም ቫንኮማይሲን። እንግዲህ ኮንትራ ኢንዲኬሽን ስናየው ሃይፐርሴንሲቲቭ ቱ ቫንኮማይሲን ኦር ኤኒ ኮምፖነንት ኦፍ ዳ ፎርሙሌሽን ነው። እንግዲህ ኮንትራ ኢንዲኬሽን የሚባለው ምንድን ነው? ለቫንኮማይሲን ሃይፐርሴንሲቲቭ የሆነ ሰው ከሆነ ወይም ደግሞ ቫንኮማይሲን ጋር አብሮ ከተሰሩት ኮምፖነንቶች ጋር አላርጂ የሆነ ሰው ካለ ለእነዚህ እነዚህ ኮንትራ ኢንዲኬት ነው ማለት ነው። እንግዲህ ለዛሬ ስለ ቫንኮማይሲን ይህን ይመስል ነበር። ሌላ ስለ መድኃኒት እንዲቀርብላቸው የምትፈልጉትን መረጃ ኮሜንት ሲጨር አስቀምጡልን። ለበለጠ መረጃ ደግሞ ዩቱብ ቻናላችን ሰብስክራይብ ማድረግ ቤተሰብ ሆኑ። እናመሰግናለን። በሌላ ርዕሰ ጉዳይ እስከምንገናኝ መልካም ጊዜ። ቻው።